እሺ ደሞ እንፈልክ ሰላም ነው አማን ነው አለን ምን ነው ሰለች አይደል አዎ ባክ ከከተማ ትንሽ ወጣ ብዬ እንዴ ወዴት ራቅ ብዬ ይጃለሁ ከከተማ ወዴት አካባቢ ደን አይ ብዙም አራኩም አሁን ያለሁት ወደ አትላስ እንዴ አትላስ ታዲያ ሩቅ ነው ነው እንዴ ሳይሆን ያው ከአካባቢ ትንሽ ዘይሻልኛል ብዬ ነው ትንሽ ለማንበብ አንዳንድ ወቀቶች ለመቅሰም ነው እንዴ አንተ እኮ ጠፋ ስልክም አይሰራም ምናምን በቃ አዎ ባክዩ ጾም ገብቶልህ እንዴ እና እንደ ጅብ ከመብላት ባክ እንደዋቂ ማንበብ ይሻላል ብዬ ነው አዎ ያው አይሻልም ይሻላል ለረውነት ነው እንግዲህ እኔም እንግዲህ እየጾምኩኝ ነው እውነት እውነት አሁን ጾም ጀምሬያለሁ አያጀቦ ከርሳ አረፍ ብሏላ ነጭ ነኝ ይያልኩ አይደል እንደ ቀደም ጀምሮ ከየት እንደማመጣለ እንዴ ታዲያ ቀኑን ሙሉ ቁጭ ብለን እንደዚህ ያዛገልን ሁሉ እና ከየት ላንታ እና በቃ የሆነ ቦታ አቀፍላ ደሞ በእናት ወደ ሰፈር ወይ ሞርድን እኮ አንዳንድ መሰው መቀፈል እንችላለን አረ ባክህ ሰፈር ማንም ሰው የለም በእናት አሁን ዝናብ ሊዘንባ እንዴ ያያ ምን ተሻለሽ እንዴ ብራዘር ይኸውልሽ እዛ ጋር የሚመጣው ልጅ ይታያል ከሱም ታይቶ ያብታም ልጅ አራቀል ከም እና በቃ እቺ መች ጠያጠይ ያብታም አባዬ ሰላም ነው እግዚአብሔር ይመስገን ምን ነበር ያብታም ልጅ ነው አው ያብታም ልጅ ነኝ እና የሆነ ነገር ወጅትን በእናት ፈታ ምን ልበት ከጓደኛዬ ጋር ምንም የለም ምን አለኝ ብር እየጠየከኝ ነው አው ያለሽ ነው ያብታም ልጅ አለሽ ጫላ ምን አና ታጭም ይችላል ባዩ ለኔ ልሰጠኝ ከሆነ የሆነ ውረድልኝ ሲሆን ማለት ያብታም ልጅ አይደለም ሀብታም ማለት እኮ እናቴ ስም እኮ ነው ሀብታም ማለት እናቴ ነች እኮ ራስ እኮ ነው አልበዛምሽ ዝም ብለህ ለምን ታራዋለህ አረ ምንም ሼም የለም እንዴ እኔ መጻፊን እያነበብኩኝ እኮ ደሙ ፍጥጥም ብትለው አረ በእናትህ ራስ ፍጥጥኩ ግጥጥ ብለህ በቃ አንዴ አይ እየሰማሁት እየዝ በጆሮ አረ ምገርም ሆነ እናቴ እኔ ወለት እንዳንተ አይነት ፈጣጣ ገጥሞኝ ያቀ ሰላም ሰላም እንደምናችሁ ዛሬ ይዤላችሁ የመጣሁት የኪኒኒ ወንድም ነው ይወላችሁ እንግዲህ ኪኒኒ አዲስ ዘፈን ኪኒኒ ኪኒኒ የሚል ዘፈን ይዞላችሁ መጥቷል ወደሱ እንሂድ አዎ ልክ እሺ ዛሬ የምጠይቅ ጥያቄ ምን መሰለ ስለ አንተ ሳይሆን ስለመጀመሪያ ስለ ኪኒኒ እስኪ ንገረኝ ኪኒኒ ለምን እንደተባለ ታውቃለህ መስለኛ እስኪ ለምን ተባለ ኪኒኒ የሚል ዘፈን ለምን ዘፈነ እንግዲህ ኪኒኒ ያው በዘፈኑ ነው ኪኒኒ የተባለው ግን ብዙ ስለ ኤም ብዙ የማይታወቁ ነገሮች አሉ። ኦኬ እሱ አንደኛ ነኝ ቢልም ወይ ለመጎረር ምናምን ይመስላቸዋል ሰዎች ግን እሱ ይገርማል እናቱ ውስጥ ሳለ ነው ሙዚቃ መጻፍ ጀመረው። እንደውም ሲወለድ እናቴ እንደነገረችኝ ከሆነ 200 ልክ ደፍተር ይዞ ነው የወጣው። አራቀልድ እኔ አላምንም ለማንኛውም እሺ ስላንተ አልበብ እንስራ ስላንተ አልበብ እናውራ ምን ይመስላል አልበብ ልትወጣ ነው ተብሏል። ራፐር ነው የጀመርኩ አንተ ነህ ልጅ ሚካኤል ቴዲዮ ምናምን እየታባታቸው ብላል እስኪ ስላንተ ንገረኝ እስኪ በእናትህ። አዎ እኔ እንግዲህ ያው ከኪኒኒ ጋር እኔ ስለኔ ስታወራ አብረ ኤምን እንድታነሰው ፈልጋለሁ። ኦኬ ምክንያቱም ያማኑ የልብዶች እያለ ነበር ሙዚቃዎችን መጻፍ ይጀምርነው። ኦኬ እና በጣም ለጥበብ ገና ኢትዮጵያ ውስጥ ያልተጀመረው ሙዚቃ ኢትዮጵያ ውስጥ ለመጀመር ነው ሐሳባችን። አዎ እሺ እሱ እነ ጎሳዬ እነ ቴዲ አፍሮ ተወዛዋዥ እንጂ ሙዚቀኞች አይደሉም ብሏል አይደል? አንተ ስነማንን ተወዛዋሽ ታደርጋለህ? ሙዚቀኛ ምን ላችሁ አሁን አሉ አይደል? ሙዚቀኞችን እስኪ አንተም ተወዛዋሽ ከፈለክ ዳንሰኛ አርጋችሁ እስኪ እነማን ናችሁ? ወሬ አሁን ሰልችቶኛል እኔ በዚያ ሀገር በመኖር ተረገምኩኝ ወይኔ ብሄር ዘር ሲቆጥር እኛ ሙጥት ምንጥር ብሄር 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 የምትለው ምን አባ ፊንፊኔ ሆነ አዲስ አበባ የኛ ከሸገር ለቀምት እስከ ባሌ ወላይታ ሶዶ መቀሌ ባህር ዳር ደሴ ሻሸመኔ ሁሉም ቤቴ ነው ሁሉ አገሬ የኔ የኔ እኔ ማልኩሽ የኔው የራሴ ኢትዮጵያ ማንነት ደሜ የኔ